በ30 ቀናት እኩል የተከፈሉ 12 ወሮች 13ኛ ወር ጳጉሜ 5 ቀናት ያላት በየአራት አመት አንዴ 6 የምትሆንና ሽርፍራፊ ደቂቃዎችና ሰከንዶች ተደምረው በ600 አመት አንዴ 7 እያደረሷት አመታችን ይቆጠራል። በአውሮፓውያኑ ዘመን አቆጣጠር በሴፕቴምበር 11 ወይም 12 ላይ የሚውል ነው የኛ አንቆጣጣሽ። 7 አመት ከ8 ወር ከዓለም አቀፋዊ የቀን አቆጣጠር ወደ ኋላ የቀረ የራሱ ትርጓሜ ያለው በዓለም እውቅናችንን ያጎላና አንዱ መለያችን ሆኖ የዘለቀ ነው የቀን አቆጣጠራችን። የዘመን መለወጫ ለኢትዮጵያውያን ትልቁ የወቅት ሽግግር የሚካሄድበት የአዲስ አመት ማብሰሪያ ወርም ጨለማውና አስገምጋሚው ክረምት የሚያበቃበት የጠራ ሰማይ የሚታይበት ተራሮች በአበባ የሚያሸበርቁበት አዝመራው የሚያሽትበትና ተከትሎት የሚመጣው የመስቀል በዓልም የአዳይ አበባውን ድምቀት የሚጨምርበት ውብ ጊዜ ነው መስከረም። መስከረም ቃሉ ራሱ እንደምናየው መስም ይለው ቃል መስየ ከሚለው ግዕዝ ቃል ወጥቷል። መስየ ማለት መሸ ማለት ነው። ከረም ማለት ደግሞ ክረምት ማለት ነው። መስከረምን አንድ ላይ ስንገጥመው መስየተ ክረምት ማለት ነው። የክረምት መምሻ ወይም ክረምት የሚያበቃበት መጾም ይበትበት ወይም የመጾም መባቻ መስከረም የአመት ማሰቢያ መታሰቢያ አውደ አመትን ማለት ነው። ስለዚህ መስከረም ራሱ ቃሉ የአዲሱን አመት ነገር የሚያበስር ጠቋሚ እንደሆነ በዚህ እናውቃለን። መስከረም የሆነበት ልዩ ምክንያት ብዙ አይነት ነገሮች አሉ። ስነፈለካዊ ምክንያቶች አሉ፣ ተፈጥሯዊ ነገሮች አሉ። ስነፈለካዊ ምክንያቱን በምንመረምርበት ጊዜ በአመት ሁለት ጊዜ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ 12 የሚሆኑበት ጊዜ አለ። ይሄን በሳይንሱ ኢኩኖክስ ይባላል። አንደኛው መስከረም ነው፣ ሁለተኛው መጋቢት ነው። መጋቢት ማለት ራሱ ቅሉ መመጋገብ ወራ ምግብና ቀኑ 12 ሌሊቱ 12 ሆኖ የሚመጋገብበት ማለት ነው። ሌላው ደግሞ መስከረም ማለት ነው። መስከረም 12 በተለይ ፀሐይ የሰማዩን ሉላ አቋርጣ በተለይ ወደ ደቡብ አቅጣጫ የምትጓዝበት ሲሆን በሰሜናዊ ንፍቀ ክበብ ደግሞ መጾም ይጀምርበት ወቅት ነው። ይሄ ወቅት ማለት ቀኑ 12 ሌሊቱ 12 የሚሆንበት ልዩ ወር ነው ማለት ነው። ይህን እድል የምናገኘው በአመት ሁለቴ ነው፣ ወይ መስከረም ላይ ነው ወይ መጋቢት ላይ ነው። ስለዚህ በሁለቱም ንፍቀ ክበብ ላይ ያሉ ዓለማት ቀኑ 12 ይሆናችላቸዋል፣ ሌሊቱ 12 ይሆንላቸዋል ማለት ነው። ስለዚህ ከምህዋረ ፀሐይ ጋራ ከፀሐይ እንቅስቃሴ ጋራ በማያያዝ አዲሱን ዓመት መስከረም አድርገዋል። ቀደምት ኢትዮጵያውያን ይህን የስነፈለኩን ዳራ በማወቃቸው በፀሐይ ላይ በጨረቃ ላይ በከዋክብት ላይ በእነዚህ በሶልስቲስ ላይ ይልቁኑ ደግሞ ኢኩኖክስ ላይ ሪና መተካከል ላይ ጥናት በማድረጋቸው አዲሱ ዓመት መስከረም ሊሆን ይችላል። እንዲህ ሲባል ለኢትዮጵያውያን ብቻ ሳይሆን ጥንት በቢዛንታይን ግዛት ለነበሩት ሁሉ አውደ ዓመታቸው መስከረም እንደሆነ ልናውቅ ይገባል። ንግስተ ሳባ ወደ ንጉስ ሰለሞን ያደረገችውን ጉዞ አጠናቃ ስትመለስ ከክርስቶስ ልደት በፊት በ980 በተደረገላት አቀባበል ብዙ ጌጣጌጦች እንደተበረከተላትና ከሁሉ የላቀው እንቁ እንቁጣጣሽ ለሚለው ስያሜ መነሻ እንደሆነም ይነገራል። ንግስተ ሳባን ልናነሳ እንችላለን። ንግስተ ሳባ የሰሎሞንን ጥበብ ሰምታ ኢየሩሳሌም ተጉሳ በጆሮዋ የሰማችውን በአይኗ አረጋግጣ የተመለሰችው በዚሁ ወቅትና ወራት ነበረ። ለዚህም የሰሎሞንን ጥበብ አድንቃ እግዚአብሔርን አመስግና ስትመለስ ለእጆቿ ጌጥ የሚሆን የከበረ እንቁን አበርክቶላት ስለነበረ ያንን ምክንያት አድርገን እንቁጣጣሽ እያልን እናከብረዋለን፣ እንዘክረዋለን። ንግስተ ሳባ ያው ሽልማት ተሸልማለች። ያው ሽልማት እንቁጣጣሽ ጣጣሽ ሽልማትሽ ብዙ ነው። ደስ ደስ የሚሉ አበቦች ከአዲሱ ዘመን ጋራ ያኔ እሷ ወርቅና ብር ስለተሸለመች ከዛ ጋራ ተያይዞ ያው አበባ ያን በዛ ይታጀባል ለማሳመር። በአዲሱ አበባ ደግሞ በጋራው ሸንተረሩ ሁሉ በቃ በአበባ ያጌጠ ነው። ውሃው ኩልል ብሎ ጥርት ብሎ ደግሞ ስለሚታይ በቃ በአይን የሚታየው ነገር ሁሉ ደስ ይላል ማለት ነው። ደስ ስለሚል እኔ ደመና ተነሳ፣ ጭጋጉ ሰማዩ ጥርት አለ፣ ብሩህ ሆነ። ስለዚህ አበባውም ወርቁም ሽልማቱም አንድ ላይ በቃ ሜዳውና ጋራው በሙሉ በአበባ አጊጧል። አዲስ ዘመን ነው። ውሃው ኩልል ብሏል፣ ጠርቷል። የተዘራው አዝመራ ሁሉ እያበበ እሸት እያፈራ ስለሚያሸት ብሩህ ነገር ነው የሚታየው። ከአዲሱ ዘመን ጋር ብሩህ ነገር ነው የሚታየው። አውደ አመት
ለባርኮ ሌላኛው ታሪክ ደግሞ ኖህ ከመርከብ ከወጣ በኋላ ይህችን ዓለም እጣ በእጣ ብሎ ለልጆቹ አካፍሏቸዋል። መላኩን እንደ ዳኛ እሱ እንደ ሽማግሌ ሆኖ ለሶስቱ ልጆቹ ለካም፣ ለያፌት፣ ለሴም አካፍሏቸዋል። የካም እጣ አፍሪካ ናትና ወይም ደግሞ አፍሪካ ላይ የደረሰው ኢትዮጵያ ላይ ያረፈው በዚህ ወር ነበረ። መስከረም ላይ ማለት ነው። እንቁ የሆነች እጣ ወጣችልኝ ብሎ የደረሰው እጣ ያማረ በመሆኑ ምክንያት ስለዚህ እንቁጣጣሽ እያል እናከብረዋለን። ዘመን መለወጫችንንም እዚያ ላይ አድርገን እንዘክራለን ማለት ነው። ዳሚ ወር መስከረምም ከአሮጌው ወደ አዲስ ዘመን በማሻገር በብርሃን የተሞላ መጪ ጊዜ ይበሰርበታል። እንደ ኢትዮጵያ ካየነው የዛሬ 4000 ዓመት ከአክናው ሳባና ከነከቲ ካልንሶ በመቀጠል ኢትዮጵያ ለ19 ዓመት ያስተዳደሩ ኢትዮጵያ ንጉሳውያን ቤተሰቦች መካከል ንግስት ካሲዮፒያ ተጠቀሳለች። ንግስት ካሲዮፒያ ከባሏ ሴፊዮስ ጋራና ከልጇ ልዕልት አንድሮሜዳ ጋር በመሆን መስከረም አዲስ አመታችን ከመሆኑ ጋር ተያይዞ ቀኑም ሌሊቱም እኩል የሚሆንበት ኢኩኖክስ ወቅት ወር በመሆኑ ሰማይን መመልከት ጀመሩ። ሰማይን ሲመለከቱ ደግሞ ካሲዮፒያ W ቅርጽ የምትሰራ ህብረ ኮከብን ተመለከተች። ሴፈስ የርሳስ ቅርጽን ተመለከተ። አንድሮሜዳ ደግሞ ትንሽ ቅርጿ ረዘም ያለ ህብረ ኮከብን ተመለከተችና በስማቸው ያሰየሙበትም ወር ነው። ኢትዮጵያ ሰማይ ላይ በአንድሮሜዳ ህብረ ኮከብ ካሲዮፒያ ኮንስቴሌሽን እና ሴፈስ ኮንስቴሌሽን የመታየት የሚጀምሩት ልክ አዲሱ ዓመት ላይ ነው። ልክ አዲሱ ዓመት ላይ ወርሃ መስከረም ላይ እነዚህ ከዋክብት በሰማይ ላይ በሰሜን አቅጣጫ ደምቀው ይታያሉ። በሌላ በኩል ደግሞ መስከረም ሌሊቱም ቀኑም እኩል ሰዓት ይኖራቸዋል። እንደገና ደግሞ ፀሐይ ዑደቷን ጨርሳ ማለትም የፀሐይ አውደ ዓመት 365 ቀን ነው። ይህንን 365 ቀን አጠናቃ ጉዞዋን አንድ ብላ የምትጀምረው መስከረም አንድ ቀን ነው። ክረምቱ አልፎ መስከረም አንድ ቀን ሲገባ ሲጠባ ማለት ነው። በአበባዮቹም ያደምቁታል። በየቤታቸው ደግሞ ኢትዮጵያውያን ዳቦ ደፍተው ቄጠማ ጉዝጉዘው ቡና አፍልተው ጠላ ጠምቀው ጎረቤት ጠርተው በፍቅር ኢትዮጵያዊነታቸው የሚገልጹበት ሀ ብለው የሚጀምሩበት ቀን ነው ይሄ መስከረም አንድ ቀን እንቁጣጣሽ የሚባለው እና ስለዚህ ባህሉ በአንድ ጎን ስናየው ኢትዮጵያውያንን የሚያሰባስብ ነው፣ አንድ የሚያደርግ ነው። ሃይማኖታዊ ስታዩ ደግሞ ከዘመን አቆጣጠሩ ጋር መነሻ ኢትዮጵያ መሆኗን ኢትዮጵያ የፊደል አገር፣ የቁጥር አገር፣ የራሷ ፊደል የራሷ ቁጥር ያላት አገር መሆኗን የምናውቅ መሆኑ የሚጀመርበት ነው መስከረም አንድ ቀን። የዘመን አቆጣጥራችንና የዘመን መለወጫ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሱ ፍቺና ሃይማኖታዊ ስርዓትና ክዋኔን አካቶ ይዛል። የቤተክርስቲያን አገልጋዮችና ምእመናን ልዩ የምስጋና ጊዜ ኖሯቸው በጋራ ከዘመን ዘመን መሻገራቸውን የሚያውጁበትና አዲሱን ዓመት የሚያበስሩበት ነው መስከረም አንድ።
ወደ ኋላ ታሪክ መለስ ብለን سنመለከት ኖህ ከጥፋት ውሃ በኋላ ውሃው የጥፋት ውሃ ደርቆ ወደዚች ምድር የወረደው በዚሁ በመስከረም ወር ነው። ርግብን ካላካት በኋላና ርግብ መሬት ከውሃ ነጥፋና ደርቃ አሁን ለሰው ልጆች መኖሪያነት የምታገለግል መሆኗን መልስ ይዛ ከመጣች በኋላ ኖህና ልጆቹ ወደዚህ ምድር ወርደው ኑሯቸውን ጀምረዋል ማለት ነው። እና ከዚህን ጊዜ ጀምሮ ኖህም የዘመን ለውጡን ያከብር የነበረው ወይም ደግሞ ዘመን ይለውጥ የነበረው በዚሁ በመስከረም ወር ነው ማለት ነው። ይዘቱ ያው ከሃይማኖታዊ ከመጽሐፍ ቅዱሳዊ ጋር የተያያዘ ነው ማለት ነው። ድንግዝግዙ የክረምት ጭጋግ በብርሃን መወገጉን የሚጠቁመው የዘመን መለወጫ ሃይማኖታዊ መሰረት ቢኖረውም ከዘመን ዘመን ከነባህላዊ ይዘቱ የቀጠለ እንኳን አደረሳችሁም ሴት ልጆች በአበባዎች ጭፈራ የሚያደምቁት ወንድ ልጆች የመልካም ምኞታቸውን ሰርተው የሚያቀርቡበት ሁሉም እንዳቀሙ ሰጥቶ የሚመረቅበት የጋራ ሐሴት መፍጠሪያ የማህበረሰብ እሴት ሆኖ ዘመናትን ተሻግሯል። ዮሐንስ ይባላል። ይሄ ዘመን በተለምዶ ቅዱስ ዮሐንስ ምናለው ዘመን መለወጫ። ይሄ ዘመን መለወጫ የማንም ኢትዮጵያዊ በዓል ነው። እዛ ላይ ልጃገረዶች ናቸው እንግጫ የነቀሉ እንግጫውን የጎነጎኑ ወጋራው ላይ የነሰሶ ላይ ይታሰርና የመልካም ምኞት መግለጫ እዛ ላይ የሚያደርጉት በዛ ላይ እንኳን አደረሳችሁ ማለት ነው። ይሄ ዘፈን አለው ዜማ አለው እዛ ላይ አገሬው እንደ ባህሉና እንደ ፈቃዱ የሚሳተፍበት አዲስ አመት እለቱ ብቻ ሳይሆን መዳረሻውና ዋዜማው ሁሉ የጊዜው የየዘመኑ ገጽ ማሳያ እየሆነ ከአመት አመት ዘልቋል። የስህበት ምንጭ፣ የድምቀት ልክ፣ የምኞት ጥግ ከአመት ፍርርቅ ጋር የሚያስተናግደው በዓል ከደስታ ካብሮነትም በላይ በመንፈስ ድሳቱ ምኞቱና ውጥኑ ላይ አንዳች ለውጥ የማምጣት እሳቤን ስለሚዘራና የብዙዎችን ቀልብና ንቃት ስለሚገዛ ድርብ በዓል ያደርጋል። በራሷ የቀን አቆጣጠር ዘመኗን የምታሰላው ሀገራችን ከነ ታሪክና ልዩነቷ ዛሬ ላይ ደርሳ ዓለምን ብታስደምምም በልኳ እውቅና እንድታገኝ ብዙ መልፋትን ይፈልጋል። ብናውቅበት ኖሮ የአፍሪካውያንም ማድረግ ይገባን ነበር። ሲሆን ከራሳችን አልፎ የአፍሪካውያን አመት ወደ ማድረግ ደረጃ መሸጋገር ይገባናል። ምክንያቱም ሁሉም የነበራቸውን የዘመን ቀመር ለቀው ወደ ግሪጎሪያን ገብተዋል። እንግዲህ ጎርጎሪዮስ ሮማዊ ነው እንጂ አፍሪካዊ አይደለም። የጨመረውም የራሳቸውን ያስተካከለው ኢትዮጵያ ብቻ ናት። በቅኝ ግዛት ያልተያዘች ብቻኛ ሀገር በመሆኗ ይሄን 11 ለት ሌሎቹ give us back our 11 days 11 ለታችን ይመለስልን ብለው ተቃውሞ እስከ መውጣት ድረስ ደርሰዋል። ኢትዮጵያ ግን ይሄን ነገር ጠብቃ ያዘች ሀገር ናት። ስለዚህ ለአፍሪካ ፈርጦና ማብራት የሚገባት በመሆኗ የዘመን ቀመሯን ለአፍሪካውያን ጭምር አስተዋውቋ የአፍሪካውያን አመት ሁሉ ማድረግ የነበረባት ጊዜ ነው በያስባለሁ። እንግዲህ ምናልባት ወደፊት የሚነሱት እንዶች ሊሰሩት ይገባሉና በማስተዋወቅ ደረጃ ሀገር አልፈን ወደ ሀገር ካይጎር አልፈን ደግሞ መላውን ዓለም ማጠቃለል ሲገባል ብዙ ሰላም ብዬ አላምንም። ምክንያቱም የዘመን ቀመራችን
ካሪኩለማችን ውስጥ የለም፣ ስርዓተ ትምህርታችን ውስጥ የለም። ከልጅነታችን ጀምሮ እንድንማረው አልተደረግንም። የጥንት ኢትዮጵያውያን የስነፈለክ ሳይንስ በትምህርት ቤት አይሰጥም። ስለዚህ ትውልዱ ከራሱ እውቀትና ከሳይንሱ ከዘመን ቀመሩ ጋራ በተዘዋዋሪ መልኩ እንዲለያይ ተደርጓል እንጂ ብዙ አጥጋቢ ስራ ተሰርቷል የሚል በእኔ በኩል እምነት የለኝም። ወደፊት ግን ሊሰራ ይገባል የሚል ሀሳብ አለ። ምክንያቱም ኢትዮጵያ ከሌላው ጥቂት የዘመን አቆጣጠር ያላቸው ሀገራት ነው ያሉት በምድራችን ላይ። ከዛ ውስጥ አንዷ ናት። ጥቂት አልፋቤት ያላቸው ሀገሮች ናቸው ያሏት። ከአፍሪካ እንደውም ብቸኛዋ አልፋቤት ያላት ሀገር ኢትዮጵያ ናት። ስለዚህ ይሄንን ፕሮሞት በማድረግ ደረጃ ብዙ የሰራ ነው ስራ አለ ብዬ አላምንም። እንግዲህ ጅማሮች ይኖራሉ፣ እሱን አፕሪሼት እናደርጋለን። ከዛ ውጭ ግን በስፋት ተሰርቷል የሚል ግን እምነት የለኝም። ሚዲያውም ይህን ስራ በከፍተኛ ደረጃ ሊሰራ ይገባል። የሚመለከታቸው አካላት ወደሚመለከታቸው ህዝቦች ደግሞ በደንብ እውቀቱን ማስተላለፍ አለባቸው። በትምህርት ካሪኩለሙ ተቀርጾ ሊሰራ ይችላል። በአፍሪካ ዩኒየን አካባቢ ባለው ግንኙነት ዘመን አቆጣጠራችንን ማስተዋወቅ አለብን። ቲሸርቶች ላይ፣ ከነቲራዎች ላይ ይህን የዘመን ቀመር ካሌንደሩን ብናደርግ፣ ፕሮሞት ብናደርግ፣ ለአፍሪካውያኖች ወንድሞቻችንን ወደ እህቶቻችን ወደዚህ ብንጋብዝ፣ በተለይ ከጳጉሜናን እስከ ጳጉሜን አምስት የአፍሪካውያን የጳጉሜን ነው ብለን ራሱ ሰጥተናቸው አፍሪካውያን ሁሉ ወደ ኢትዮጵያ እየመጡ የሚያዩበትን ነገር ብንፈጥር ጥሩ ነገር ይሆናል ብዬ አስባለሁ። እና በዚህ ደረጃ ካሌንደራችንን በስፋት ማስተዋወቅ ይገባናል የሚል እምነት አለ። የአውሮፓውያንን ተከትለን መሄድ ብቻ ሳይሆን የራሳችንን ወደ ማስተዋወቅ፣ የራሳችንን ደግሞ ወደ ማጥናት። በጣም በኢኮኖሚ ያደጉ ሀገሮች ለእንደዚህ አይነት ነገር ነው አብዛኛው ኢኮኖሚያቸውን የሚያውሉት። ማንነታቸው ጋር ተያይዞ ዓለም እንዲያውቅላቸው፣ ዓለም እንዲጎበኛቸው በየድህረ ገጾቻቸው ያሰራጫሉ። ስለዚህ ይሄ ነው ያለንን ነገር ለዓለም ማስተዋወቅ። በሚቀጥለው 2015 እግዚአብሔር ፈቃዱ ቢሆን የመጀመሪያው ሀገራችንን ሰላም እንዲያደርግልን ነው። ለ2015 ዓመተ ምህረት እንኳን አደረሳችሁ። አዲሱ ዓመት የደስታ የበረከት የሰላም እንዲሆን እመኛለሁ። እንኳን አደረሳችሁ ማለት እፈልጋለሁ በመላው ዓለም የሚገኙ ኢትዮጵያውያን። አዲስ ዓመት ከነ አዲስ እሳቤው ተስፋና ምኞቱ ጋር ከነ አገራዊ መቁጠሪያና ስሌቱ እኩል አብሮነትን የሚያደረጅ ህብረ ብስራት ይሁን።